የአማራ ክልል ባለፈው ዓመታት እስር፣ ጉዳት፣ ችግር ያው እንደሰሙት ነው። እንግዲህ የቁጫም ችግር ምናምን ነው፣ የኦሮሞም ሲጠየቅ ችግር ምናምን ነው። ይሄ በቃ የሰፈሩን ብቻ የሚያስብ ኃይል ሁልጊዜ እንደዛ ነው፣ የራሱን ብቻ ነው የሚያየው። ለምሳሌ እርስዎ አማራ ክልል እስረኛ አሉና፣ ከዛ ደግሞ አንድ ወንድሜ አርባ ምንጭ እስረኛ አሉ። ወለጋም ብንቀጥል እንደዛ ነው ባህሪው። ይሁንና እኔ የአማራ ክልል ያለኝ ልምምድ ባለፉት 6 ዓመታት አማራን የኢንዱስትሪ ማዕከል አድርገናታል። አማራ ክልል ይህን የማያምን በቁጥር ኮምቦልቻ ሂዶ ይቁጠር፣ ደብረ ብርሃን ይቁጠር፣ ባህር ዳር ይቁጠር፣ ኢቭን ቡሬ ይቁጠር። ጨርቃ ጨርቅ፣ ሲሚንቶ፣ ማርብል፣ ግራናይት፣ በጣም ብዙ ፋብሪካዎች፣ ኢንዱስትሪ ፓርኮች አማራ ክልል አቋቁመናል። የዘይት ፋብሪካዎች ብዙ ብር አግዘን አቋቁመናል። አማራ ክልል የብልጽግና መንግስት የፈጠረውን ኢንዱስትሪ በየትኛውም ዘመን አግኝቶ ያውቅ? በወሬና በምናምን ስለተደባበቀ እንዳትሸወዱ፣ እውነታው እሱ ነው። ሁለተኛ መንገድ፣ ከፍተኛ የመንገድ ችግር ነበር። አማራ ክልል ከፍተኛ ጥረት ተደርጓል። እንግዲህ ሁሉ ተሟልቷል ብዬ ባላስብም ከፍተኛ ጥረት ተደርጓል። ለምሳሌ ባህር ዳር እርስዎ እንደሚያውቁት እኛ አልመረጠንም። ልክ እንደ ቁጫ እንደ ሰላም በር ግን በስራ ማሳየት ስላለብን በኢትዮጵያ ሰርተን የማናውቀውን ድልድይ የሰራ ነው ባህር ዳር ነው። 30 ገደማ ኪሎ ሜትር መንገድ የምንሰራው ባህር ዳር ከተማ ነው። የኮሪደር ልማት የምናለማው ባህር ዳር ከተማ ነው። ኢንዱስትሪያል ፓርክ የሰራ ነው ባህር ዳር ከተማ ነው። ለምን? ህዝባችን ያ ሰርቪስ ይገባዋል ብለን ስለምናምን። እርስዎ ይገነዘባሉ ብዬ ተስፋ አደርጋለሁ። አሁን እኮ ጎንደር ቢሄዱ ያ ስልጡን ህዝብና ሀገር ከሰባ ሰማንያ ዓመት በኋላ ዞር ብሎ የሚያየው መንግስት ያገኘው እኮ አሁን ነው። አሁን ፋሲል እኮ ቀንና ማታ ይገነባል። ከፋሲል ቀጥሎ ያለው አቤት አደባባይ እኮ የእኛን አቤት አደባባይ መስቀል አደባባይ ይሄን መስቀል አደባባይ በሚያክል መንገድ የተገነባ ነው ያለው። ፒያሳ እኮ እያሸበረቀ ነው ያለው። ጎንደር እውነተኛ ቦታዋን እኮ እየያዘች ነው። መገጭ እኮ 18 ዓመት ከቆመ በኋላ 7 ቢሊዮን ብር መድበን ቀንና ማታ ይሰራል። ሐይቅ ዘመናችን በሙሉ የነበረ ነው፣ የምታውቁት ነው። ሐይቅ አሁን እኮ ነው በገበታ ለትውልድ ይሰራ ያለን። ጎርጎራን እኮ ሰርተን አሳይተናል። አማራ ክልል ላይ እኛ ልማትን እያመጣን ያለ ነው። ልማቱን እንደ ልባችን እንዳንሰራ ያደናቀፉን ሰዎች ግን አሉ። እርሱን እርስዎ ያግዙን፣ ይመለሱ፣ አብረን እናልማ። እዛ የሚፈሰው ጥይት ድካም ተሰብስቦ በጣም ብዙ ቁም ነገር ሊሰራ ይችላል። ለምሳሌ እርሻን በሚመለከት እርስዎ እንደሚያውቁት ከፈለጉም ዳታ ቼክ ያድርጉ። ዘንድሮ ባለፈው ክረምት አማራ ክልል ያሰራጭ ነው ማዳበሪያ ብዛት ከጥቂት ዓመታት በፊት ካለው በደብል ይበልጣል። በዚያ ልክ ማዳበሪያ ተሰራጭቶ አያውቅም። በኢትዮጵያ ታሪክ ውስጥ ልማት ፋሲል ግንብን፣ ማዳበሪያ በየቀበሌ ማድረስን በወታደር እያጀበ የሚሰራ መንግስት እኮ ነው። እንዴት አሳሪ መንግስት ይባላል? ልማት በወታደር ጠብቆ የሚያሰራ ተቀናቃኝ የሚባል ደግሞ ልማት የሚያደናቅፍ ተማሪዎች የሚያደናቅፍ። ይህን የአማራ ህዝብ በደንብ ይገነዘባል፣ ያስተውላል። ህዝቡን የእርሶን ያህል ብዬ ባልዳፈርም አውቀዋለሁ። አስተዋይ ህዝብ ነው። ማን እንደሚሰራለት ማን እንደሚያወራለት ያውቃል። ይሄ ይጠፋዋል ብዬ እኔ አልገምትም። ይልቁንስ ደብረ ማርቆስ ኮሪደር ጀምረን ትንሽ ማሸብረቅ ጀምራለች ከተማዋ። ግን የንጉሥ ተክለ ሃይማኖት ቤተ መንግስት ግቢ ገና ስራ አልጀመረም። ምን አለ እርሶ የእርሶን ፓርቲ አስተባብረው ሀብታም አስተባብረው ያንን ቤተ መንግስት ቢያድሱልን። የጮቄ ተራራ እርሶ እንደሚያውቁት ምዕራብና ምስራቅ ጎጃምን ያገናኛል። በጣም የሚያምር ተራራ ነው። የውሃ ታንከር ይባላል። የጮቄ ተራራ ለጎጃም ብቻ ሳይሆን አጠቃላይ ኢትዮጵያን በጣም የውበት ቦታ ነው። ምን አለ እሱን አስተባብረው ሃይኪንግ ቢሰሩና ቱሪስት ቢስቡልን። ካልሰሩ እኛ ሰላም እንሰራ እንዳይቀደሙ ብዬ ነው። እዛ ጋር ብንተባበር ጥሩ። ሰላሙን እርስዎ ሞክሮ ጓደኞቻቸው ሞክሮ ቢመጡ ቢመለሱ። ልማቱን ደግሞ እኛም ለምነን ነው የምንሰራው። አዋሬ የገነባ ነው ለምነን ነው፣ ገበታ ለምነን ነው። እርስዎም ለምነው
ተባብረን አማራን ወደ ለማት እናስገባ አይሻልም ወይ? እኛም ውጪ በዛብን ጎርጎራን በወታደር ተጠብቀን ሰርተን አሁን ፒያሳም እናደሰው ከኳሪ ሲሚንቶ ለማምጣት በወታደር ተጠብቀን ከማን ከየትኛው ሀገር ወራይ ነው የምንጠብቀው? ጎንደር እንዳይለማ ባህር ዳር እንዳይለማ ወሎ እንዳይለማ የሚያደርገው የዛው ሰፈር ሰው ነው። ይሄ ቢቀር ተቃሚ ስለሚሆን በዚያ بنተባበርና አብረን بنሰራ ጥሩ ይመስለኛል። እኛ ምን ፈልገው እሱ ነው። አማራ ካለማ አማራ ካልተቀየረ ኢትዮጵያ አይቀየርም። እኛ ሞኞች አይደለንም። ያማራን በኢትዮጵያ ብልጽግና ውስጥ ያለው ሚና አቅለንም እናይ ሰዎች አይደለንም። አማራ ካልተቀየረ ኢትዮጵያ አይቀየርም። አማራ እንዲቀየር አግዙን ተጋግዘን እንስራ። እኛ እየሞከርን ነው። መንገድ እያደረስን ነው። እርሻ እያስፋፋን ነው። እየሞከርን ነው። የሚያደናቅፉን ሰዎች ጊዜውን የልማቱን እንዳያራዝሙብን ግን بنተጋገዛ ይሻለም ወይ? ጋዜጠኛ አንቂ ምናን ባላሉት ጉዳይ አንድ ግር በሲኦል አንድ ግር በገነት አኑሮ መቀመጥ የሚቻል አይመስለኝም። ወይም የገነትን ፍሬ መብላት ነው ወይም የሲኦልን ሰዓት መቅመስ ነው። አንዳንድ ሰዎች ዚም ሰላም ውስጥ አሉ እዛም ጦርነት ውስጥ አሉ። ያን ያክል የመረጃ ችግር ያለብንም እንዳይመስላችሁ እና በጅምላ የፓርላማ አባላት በጅምላ ፖለቲካን ሰዎች ምናስር ከሆነ እርሱም ይታሰሩ ነበር። በጅምላ አይደለም በግብር ነው ሰው የሚታሰረው። ያም ቢሆን ግን የግል ምርጫዬን ከጠየቁኝ ቢቀር ነው። ይቅር ተባብለን ትተን በደለኛ ካለ ከሰል በሰላም ሀገራችንን ብናለማ ነው። ከዚህም ይውጣ ከዩኒቨርሲቲም ይውጣ ከከተማ እስር አይጠቅመንም። በዛ አናምንም አንፈልግም። ግን መንግስት ነን መኖሪያ ቤት እንገነባለን ማረሚያ ቤትም እንገነባለን። ዝም ብለን በመኖሪያ ቤት ግንባታ ብቻ ሀገር ይቀየራል ብለን በሞኛ ሞኝ መንገድ አናስብም። አሁን ደግሞ ይናገሩ ያውጁ ብላሉስ ግን ሁሌ በራችን ክፍት ነው። ሞክረናል የአማራ አካባቢ ሰዎች አነጋግረን ሽማግሌ ጠይቀን ሽማግሌ ልከን በአፍሪካ ዩኒየን በኢጋድ ሙከራዎች ይደረጋሉ። እርሶም ቢያርቁ በደስታ እንቀበላለን። ሁሌም ሰላም ነው እኛ ምን ፈልገው በዛ ቢቀጥል ጥሩ ነው ብዬ ነው ማምነው።